سلامي تودداتو تملكاتوچاچن كوالتا تيليفزيون ودنانت يميدرسو طريت يا بيزنس نا ايكونومي بروجراماچن جمروال بروجراموچون بممرات ابراچو قيتا يمادرغاو راهيل عبد الله ناي ابراچون قويو واسالفنو سامنت بايتوبيا يمجمرى يهونون يا سيت نغاريوچ اكسبو تكهيدو نبرى طريت يا بيزنس بروجراماچنن بزاري ولت يميملكتو يهنونو گوداينا تكتاتلن نملس በኢትዮጵያ የመጀመሪያ የሆነውን የሴት ነጋዴዎች ኤክስፖ ባሳለፍነው ሳምንት ከሰኔ 7 እስከ ሰኔ 9 በስካይላይት ሆቴል ተካሂዷል። በመክፈቻውም ከፍተኛ የመንግስት ባለስልጣናት የተገኙ ሲሆን የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በንግግራቸው ከፍተውታል። ክብራና ክብራት ሀገራችን ኢትዮጵያ ከመትከተለው የልማት እቅድ መካከል አንዱና ዋነኛው ለስራ ፈላጊ ዜጎች ቋሚ የስራ እድል ከመፍጠር ጎን ለጎን ራሳቸው ስራ ፈጥረው በመንቀሳቀስ በየደረጃው ያላቸውን ሁለንተናዊ ተሳትፎና ተጠቃሚነት ማረጋገጥ የሚችሉበትን ምቹ ሁኔታ ማመቻቸት ላይ ትኩረት ሰጥቶ መስራት ነው። የኤፌድሪ ሴቶችና ማህበራዊ ጉዳይ ሚኒስቴር በበኩሉ የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የሚያግዙ ፖሊሲዎችን ስትራቴጂዎችን እንደዚሁም የተለያዩ ፓኬጆችን እና ማስፈጸሚያ ስልቶችን በመቅረጽ ወደ ተግባር እንዲሸጋገሩ ያላሰለሰ ጥረት ያደረገ ይገኛል። ይህ የኢትዮጵያ ሴት ፈጣሪዎች አምራቾች የንግድ ተቋማት ባለቤቶች እንዲሁም መሪዎች ብድር ማግኘት የሚችሉበትን የገበያ ትስስር የሚፈጠርበትን ለስራቸው የሚያስፈልጉ ስልጠናዎችን የሚያገኙበት ይሄ ኤክስፖ አንዱና የመጀመሪያው ትልቁ ፈርቀዳጅ ነው ማለት ይቻላል። የምንከተለው የነጻ ገበያ ኢኮኖሚ ስርዓት በመሆኑ የኢኮኖሚው አንቀሳቃሽ ሞተር የግል ባለሀብቱ እንደመሆኑ መጠን ኢንዱስትሪው ዘርፍ በሚካሄደው ልማት ላይም የግል ባለሀብቱ ሞተር ሆኖ የሚያቀሳቅስ ይሆናል። ከዚህ አንጻር የህብረተሰባችን ግማሽ ያህል የሆኑትን ሴቶች በአምራች ኢንዱስትሪው በስፋት እንዲሰማሩ ማድረግ ለኢኮኖሚው እድገት ከሚያበረክተው ከፍተኛ አስተዋጽኦ በተጨማሪ ለማህበረሰብ እድገት ከፍተኛ ሚና ይኖረዋል። በመሆኑም እንደዚህ አይነት ኤክስፖዎች በማዘጋጀት በሀገር ውስጥ የሚመረቱ ምርቶች ህብረተሰቡ እንዲያውቋቸው በሀገሩ ምርት በኩራት እንዲጠቀምባቸው እንዲሁም ለሌሎች አምራች ድርጅቶች ግብዓት የሚሆኑ ምርቶችን የሚያመርቱ አምራቾችን በማስተዋወቅ የምርት ግብዓት ትስስር እንዲፈጠር በማድረግ ያስፈልጋል። በመሆኑም በአምራች ኢንዱስትሪ ዘርፍ የተሰማራችሁ ሴት ባለሀብቶች ኢንቨስትመንታችሁን በማስፋፋት ከአነስተኛ ወደ መካከለኛ ከመካከለኛ ወደ ከፍተኛ በማሳደግ ምርትና ምርታችሁን እንድታሳድጉ ሁሉም የዚህ ኤክስፖ ተሳታፊ የሀገሩን ምርት በመጠቀም በኩራት የበኩሉ ሚና እንዲጫወት አደራላለሁ። ኤክስፖ ሴቶችን ከመበረታታት የገበያ ትስስርን ከመፍጠር ባለፈ ዘርፈ ብዙ ጥቅሞች እንዳሉት የኤክስፖ አዘጋጅና ተሳታፊዎች ይናገራሉ። ከራሴ ችግር በመነሳት ነው መፍትሄ ለመፍጠር የሞከርኩት እና በጋራ ሰብሰብ ብለን ደግሞ ስራዎችን ብንሰራ ችግሮችን ማስተካከል እንችላለን ብዬ ስላሰብኩኝ ነው ከሐሳቡን መጀመሪያ አመጣሁት። ስናስም መጀመሪያ 101 ሴቶችን የቢዝነስ ኦነርስ በሴት ኦን የተደረገ በሴት የተያዙ ቢዝነሶችን እናሳትፋለን ብለን የተነሳ ነው። አሁን 115 ሴቶች ተሳትፈዋል። ቦታችን ቢበቃና ከዚህ በላይ አዳራሹን ወደ ጎን ማስፋት ብንችል ኑሮ አንቺም እንደተመለከትሽው በጣም በርካታ ሴቶች መሳተፍና ማሳተፍ እንችላለን። ከዚህም በኋላ ትልቅ ዲማንድ እንዳለ አይተናል። ከዚህ በላይ ማሳተፍ እንችላለን ብዬ አስባለሁኝ።
ከዛ በተጨማሪ በሶስት ቀናት ውስጥ 35000 ሰው ይጎበኛናል ብዬ ነበር ስንነሳ ሐሳቡን ስናነሳ አስበነው የነበረው እጅግ በርካታ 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 ሰዎች ናቸው የጎበኙት የሚገኙት business women expo ስለሆነ ሴቶች ብቻ ተብሎ ይታሰብ ከሆነ በጣም በርካታ ወንዶች ታዳጊዎች እንዲሁም ቤተሰቦቻቸው አባት ወንድም የሥራ አጋር በሙሉ ነው የመጣውና ካሰብኩትና ከተጠበቅኩት በላይ ነው ሰው እየመጣ ያለው እየጎበኘው ያለው ያገኘሁት ነገር ቆንጆ ነው አንደኛ ሰው ለሰው አስተዋወቀኝ ጥሩ ሴት ፈጣሪዎች ምን እየሰሩ እንደሆነ በደንብ አየሁኝ ራሴን እንድነቃቃና ለወደፊት እንደዘጋጅ አድርጎኛል ከትልልቅ ባለሙያዎች ከወጣት ልጆቼ ጋር እንድውል አድርጎኛል በተለይ እነሱ እንዳነቃቃ እኔም በተሳትፎኳቸው አንዳንድ የስልጠና ቦታዎች ላይ እኔን አይታችሁ ተማሩ ሞራላችሁን አትግደሉ በርቱ ወጣቶች የማይቻል ነገር የለም እያልኩ ራሴ በመፈልገው ቋንቋ በመፈልገው እንት እነሱን ያነቃቃቀ ነው በጣም ደስ የሚል ፕሮግራም ነው በጣም ብዙ ሰዎችን አግኝቼበታለሁ ብዙ ካስተመሮችን አግኝቼበታለሁ ሴቶችን የሚያበረታቱና ልፋታችንን ጥረታችንን በጣም አንደርስታንድ የሚያደርጉ ብዙ ሰዎች አግኝቼበታለሁ እኔም ያው ፕሮዳክቶችን እንዳስተዋውቅና የበለጠ ጉልበት ጨምሬ የበለጠ ተስፋ ኖሮኝ በዚህ ስራ እንድቀጥል እረድቶኛል ሴቶችን በጣም የሚያበረታታ ነው ሴቶች እንደዚህ አይነት ኦፖርቹኒቲ መዘጋጀቱን በጣም ወድጃለሁ በጣም ብዙ ጥበብ ያላቸው በጣም ብዙ ነገሮች የሚሰሩ በጣም ብዙ እድሜያቸው በተለያየ ሬንጅ ያሉ ሴቶች መስራት እንደሚችሉና ፕላትፎርሙ እንዳለን ያወቅንበት ነው እኔ ይሄ ሁሉ የሴት ኦነር እንደነበረ አላወቅኩም ከዛ ውስጥ ደግሞ ተመርጬ በመምጣቴ ደግሞ በጣም ደስ ብሎኛል ኢንተራክት ማድረግ ይችላል ሐሳቦቻችንን መገላለጽ ይችላል አንዱ ፕሮዳክት ከሌላኛው ፕሮዳክት ጋር ተገጣጥሞ እንዴት መስራት እንደምንችልም አውቀንበታል ብዙ ሴቶች እንዳሉ ምን መለከትበት ምን አይበት መድረክ ነው እኔ በጣም ደስ ብሎኛል እንግዲህ እነዚህ ብዙ ሰው ጋር አንደኛ ያው ኔትወርክ ነው ትልቁ ነገር ራስሽን ማስተዋወቅ እንደምትሰሪ አንዳንዴ አሁን ጭቃና አፍካ ሲባል ሰው ጭቃው ብቻ ይመስለዋል በጣም ብዙ ፕሮዳክቶች አሉን እንደምታዩ ብዙ ሴቶችን ይዘን ነው የምንሰራው እኛም ስንሰራ እኛም በስራችን ብዙ ሴቶችን እንዲበረቱ ከቤት እንዲወጡ ራና የራሳቸውን እንዲችሉና እችላለሁ የሚለው ስሜት ሁሉም ውስጥ እንዲገባ ነው ሶ ከነሱ ጋር ደግሞ እንግዲህ ትሬኒንጎቹ እንደዚህ አይነት መድረኮች መፈጠራቸውና ሞር ደግሞ የተሻለ ነገር እየሰራን በሄድን ቁጥር ደግሞ እነሱ ከኛ ጋር አብረው ወደፊት እንሄዳለን ብዬ አምናለሁኝ አንድ ፕላትፎርም በጣም ትልቅ የቱሪዝም መስህብ መሆን የሚችል ከዛ ደግሞ ቢዝነስን ከቢዝነስን ከከስተመር ቢዝነስን ከገቨርንመንት ከኤንጂኦስ ከሁሉም ጋር ኮኔክት ማድረግ ይችላል ብለን ብያስባለሁ ሶ እንደመነሻ ያደረግነው ወይም ደግሞ ታግላይናችን ኮኔክት ክሬት ኤንድ አክሰለሬት ነው የሚለው ኮኔክሽኑ ቀደም እንዳልኩት በቢዝነስ በከስተመር በተለያየ ኮኔክሽን ይፈጥራል ክሬት ለሚያደርጉ ሰዎች ደግሞ ሌሎች የሚሰሯቸውን ሰዎች አይተው ከዛ በመነሳት መፍትሄ መፈለግ ስራ መስራት ይችላሉ ዲጂታል ኢትዮጵያ ያለን በጣም በርካታ ጊዜ እናወራለንና በተለይ ደግሞ አክሰለሬሽኑ አሁን ከረንትሊ ካለው ነባራዊ ሁኔታ በመነሳት እንዴት አክሰለሬት ማድረግ ይችላሉ የሚለውን ነገር ነውና ኮኔክሽንን በደንብ ፈጥረናል ብያስባለሁኝ ክሬት ለሚያደርጉ ሰዎች ኢንስፓይሬሽን ነው ከሆነ ቦታ ላይ ላሉ ሰዎች ደግሞ የሚሰሩትን የሚያስተካክሉበት ሌሎች ሰፋ ያሉ ኤክስፖዠሮች እንዳሉን ማምረት ብቻ ሳይሆን አምርቶ መሸጥ ብቻ ሳይሆን ከሀገር ውጭ የሚያለ ኤክስፖርትን ማድረግ እንደሚቻል የታየበት ፕላትፎርም ነው ብዬ አስባለሁ። ስንነሳ ይሄን አስበን የተነሳ ነው አሁንም ይሄንን ያሳካን ነው ብዬ አስባለሁ። እኛ አሁን እንግዲህ በጣም ለየት ያለ ምርቶችን ነው ይዘን ወደ ገበያ እየወጣን ያለ ነው። ቀርከሃን በጌጣጌጥ በቦርሳ በተለያዩ ቫልዩ አድ የተደረገባቸው ምርቶች ነው ይዘን የመጣ ነውና እንደዚህ አይነት ኤክስፖዎች
ከህዝቡ ጋር እንድንገናኝ ስለ ማንነታችን ስለ ድርጅታችን ስለምንሰራው ስራ እንድናስተዋውቅ በጣም ትልቅ አስተዋጽኦ ያደርግልናል። የኤክስፖ ተሳታፊዎች ከዚህ በበለጠ መልኩ እንዲቀጥል ሲሉ ሐሳባቸውን አንስተዋል። ከዚህ ኤክስፖ ብዙ ነገር እንጠቀማለን። አንደኛ የልምድ ልውውጥ ነው። ሴቶችም ያበረታታ ነው። ከተለያዩ እንትኖች ጋር የልምድ ልውውጥ እናረጋግጣለን። እና ያው ብዙ ጥቅም አለው። እንግዲህ ያው ለመጀመሪያም ጊዜ ነው። ሁሉም እኔ ራሱ በጣም ደስ ብሎኛል። እንደዚህ ብዙ ሴቶች ያመረቱ እንዳለ ማወቄ በጣም ነው ያስደሰተኝ። ጥሩ ነው። በጣም ደስ ይላል። ሁሉም ካስተመሮቼን ማገኘው በሶሻል ሚዲያ ነበር። face to face ተገናኝቼ እንዳሁን እንዳያችሁት ያሳውቱን ሐሳብ ፊድባኮቻቸውን ማወቅ ያለው ፖዚቲቭ የሆኑ ኮሜንቶችንም አግኝቻለሁ። እና ደግሞ ኢንተራክት አድርጌ ምን መሻሻል እንዳለበት ምን መሻሻል እንደሌለበትም ነግሮኛልና ለኔ ጠቅሞኛል። ኤክስፖ ይላል ያው ጥበበኞች ስለሆነ ሴቶች ማለት ነው። እና መበረታታቱ በጣም ቆንጆ ነው። እንዲቀጥል እፈልጋለሁ። እመኛለሁ ፐርሰናሊ እንዲቀጥል። በጣም ጥሩ ነው። ሴት ልጅ በጣም ብዙ ነገር በህይወቷ ውስጥ አሉ ኃላፊነቶች። እሱን ኃላፊነቶች አልፋ ቢዝነስ መስርታ ስትወጣ በጣም መበረታታት አለባት ብሎ ከመያምኑ ሰዎች መሃል ነኝ። እና እንደዚህ ሴትን ብቻ ያማከሉ ኤክስፖዎች ለኛ ከተደበቅንበት ካለንበት ወደ ውጭ እንድንወጣና እንድንታይ በስራ ላይ ያለነው እንድንታይ እንድንበረታ ሌሎች ደግሞ በጣም ብዙ እውቀት ስራ ይዘው እቤት ውስጥ ያሉ ሴቶችን ወደ ውጭ እንዲወጡ እንዲታዩ ሞራልም ይሰጣል ብዬ አስባለሁ። ይሄ እንግዲህ የአንድ ሰው ብቻ ኃላፊነት ሳይሆን የሁሉም ነው። የሴቶች ብቻ ሳይሆን የወንዶችም ነው ብዬ ነው ማምነው። እኔ እንግዲህ ይሄ ከወደኋላ ጀምረሽ የምታዩ ነገር ነው። የሴቶች ብዙም አይችሉም ተብሎ ወይም ደግሞ የሆነ ካታጎሪ የሚደረገው እኔም ጋር ይሄ ቻሌንጅ አለ። ለምሳሌ እኔ ዳቦ ይጋግራሉ እንጀራ ይጋግራሉ ልጆች ሲመጡ ማለት ነው። እኔ ለልጆች ነው ማዘጋጀው፣ ግን ለወንድ የሚሆን ነገር የለሽም ይሉኛል ራሳቸው ወላጆቹ ማለት ነው። እና እነዚህ አይነት ቻሌንጆች አሉ። ግን ለዛ ነው ደግሞ የምንሰራው። እና በጣም በአጭር ጊዜ ብዙ ነገር መለወጥ ይችላል። አሁን ልሻለም ኦልሞስት አንድ ሆኗል። እና በጣም ቀላል ነው ብዬ ነው ማስበው። በጣም በቀላሉ በአጭር ጊዜ ብዙ ሴቶች ራሳቸውን ችለው ወጥተው እና ያለን ብዬ አምናለሁ። አሁን አሳይመንት ልሰጥ ነው። ይሄንን እንደዚህ ጥሩ አድርገን አዘጋጅተናል ብለው በጀርባቸው እንዳይተኙ ከሚኒስተር መስሪያ ቤታችን ጋር ከሌሎች አጋር ተቋማት ዛሬም እዚህ ከተገኙት ከሌሎችም ጋር በጋራ በመሆን በተለይ ዓለም አቀፍ ተቋማት ተወካዮች ይታዩኛል የዩኤን ዊመን ሌሎችንም ጨምሮ በተመሳሳይ ለሚቀጥለው አመት በተሻለ ሁኔታ ሌሎች የአፍሪካ እህቶችና ወንድሞችንም ጨምረን የተሻለ ኤክስፖ እንደምናዘጋጅ ተስፋ አደርጋለሁ። እንደ አፍሪካ መዲና እንደ አንድ አፍሪካዊ ሀገር በጣም በጣም ያሰራንበት ዘርፍ ነው ኢኮኖሚክ ኢምፓወርመንት የሚለውና በጣም ትልቅ አሳይመንትም ተሰጥቶናል። የሚቀጥለው አመት ከዚህ በላይ ትልቅ ይሆናል ብለን እናስባለን። እንግዲህ ማርች ወርን ነው በዚህ ስራ ላይ ለማድረግ ያሰብን ያለ ነው። ሶ ባጭር ጊዜ ውስጥ ከዚህ ሰፍቶ አድጎ እንደ ፕላትፎርም ሆኖ ብዙ ሰዎች አድሬስ የሚያደርጉት አንድ ሴት ስራ መስራት ስትፈልግ እዚህ ሄጂ አንባማክራቸው መልስ ይሰጡናል የሚባልበት አይነት ፕላትፎርም ክሬት ማድረግ እንፈልጋለን።
የተወደዳችሁ ተመልካቾቻችን ምርጫችሁ አርጋችሁ ስለተከታተላችሁን እጅግ አርገን እናመሰግናለን። የዛሬው የጥሪት ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን በመምራት አብራችሁ ቆይታ ያደረኩት ራሂል አብደላኒ። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ መልካም ሳምንት።